ዛሬ የምናየው የእግዚአብሔር ቃል ክፍል የያዕቆብን መልእክት ነው። ምዕራፍ 4 ከቁጥር 1 ጀምሮ እስከ 6 ያለውን እንመለከታለን። ዛሬ አብሮ አደግ ወዳጄ ከሳውዝ ዳኮታ የመጣ ወንድም አለ፣ ወንድም ወገኔ ከሴት ልጁ ከትዝታ ጋር እና እግዚአብሔር የተባረከ ይሁን። ዌልካም ትዝታ። እሷ በጣም አማርኛ ስለምትችል ሄድሴት ተሰጥቷታል። እግዚአብሔር ይመስገን። የያዕቆብን መልእክት ምዕራፍ 4 ፓስተር ኤርሚያስ ባለፉት ሳምንታት እግዚአብሔር የተባረከ ይሁን ጌታ ልንሰማ በምንችልበት ሁኔታ በዛ የተናገረን ቃል አለ። ምዕራፍ 3ን ምዕራፍ 4ን ሁልጊዜም አንድ ምዕራፍ አልቆ ሌላ ጀመረ ማለት አዲስ ሐሳብ መጣ ማለት አይደለም። ምዕራፍና ቁጥሮቹ ከዛ በኋላ የመጡ ነገሮች ናቸው። ሐሳቡ ግን ተያያዥነት አለው። ሰማያዊ ጥበብ አለ፣ ምድራዊ ጥበብ አለ። ምድራዊ ጥበብ ከሰው ነው፣ ደግሞም ከስጋ ነው፣ ከሰይጣን ነው ይላል፣ ከአጋንንት ነው ይላል። ሰማያዊው ደግሞ ከእግዚአብሔር እንደሆነ በቃ እሺ ባይገር ታራቂ ሰላም ፈላጊ እንደሆነ የእግዚአብሔር ቃል ይናገራል። እና ከዛው ጋር ተያይዞ የያዕቆብ መልእክት ምዕራፍ 4 ቁጥር 1 ላይ እንደዚህ ብሎ ይጀምራል። በእናንተ ዘንድ ጠብ ጦርና ጠብ በሌላ ትርጉም ደግሞ ጦርነትና ጠብ ነው የሚለው። ጦርነትና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምኞቶቻችሁ አይደለምን? ትመኛላችሁ፣ ለእናንተም አይሆንም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉም አላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ ደግሞ በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እግዚአብሔር አምላክ ቃሉን ይባርክልን። ሃሌሉያ። የዛሬው እንግዲህ የመልእክታችን አርዕስት ይህ ሁሉ ጦርነት ከየት ነው የሚል ነው። ወይም ጠብና ጦርነት ከየት ነው? ምንጩን ማወቅ በጣም በጣም ጥሩ ነው። ጠብና ጦርነት በዓለማችን ላይ እንግዳ ነገር አይደለም። ያልተዋጋ ያልተጣላ አለ ብዬ አላስብም። የሰው ልጆችን ያህል ትልቅ ዕድሜ አለው ጠብና ጦርነት። ከአበልና ከቃየል መጀመር እንችላለን። ሁለት ወንድማማቾች እንደው ሌላ ሰው ሳይኖር ብዙ ሌላ ነገር ሳይኖር እንዴት ሁለቱ ብቻ እንዳልተስማሙ ቃየል አበሌን እንደገደለ እናውቃለን። የዓለማችን ታሪክ ወደ ኋላ ስናይ ብዙ ታላላቅ ጦርነቶችና ትንንሽ ጦርነቶች አሉ። ትንንሽ ጦርነቶች ዜና ላይ የማይወጡ ጦርነቶች አሏት ዓለማችን። በሀገራችንም የምታዩ ጦርነቶች አሉ፣ ሰው ደግሞ የማያውቃቸው ጦርነቶች አሉ። ትልልቅና ትንንሽ ጦርነቶች አሉ። በተለይ ደግሞ የዓለም ቴክኖሎጂ እያደገ በሄደ ቁጥር በአበልና በቃይል አይደለ ጀመር ነው እና የዛን ጊዜ በቃ የጥንታውያን ሰዎች ናቸው፣ የተማሩ ሰዎች አይደሉም። ይህን አይል ቴክኖሎጂም የለም ልንል እንችላለን። ቴክኖሎጂው እየጨመረ ዓለም በእውቀት እየመጠቀች በሄደች መጠን ግን የጦርነቱ መጠን የውጊያው መጠን እየጨመረ ነው የሄደው እንጂ ዋው ቴክኖሎጂው ስለመጣ ቀንሷል የሚባል ነገር እንደሌለ ታውቃላችሁ። እንዳውም በዓለም ላይ የምታወቁ ትልልቅ ጦርነቶች የሆኑት እኛ በምንኖርበት ክፍለ ዘመን የሆኑ ናቸው። አንደኛ ዓለም ጦርነት የሚባል አለ። 1914 እስከ 1918 የአራት ዓመት ጦርነት በትንሽ ነገር ተተኩሶ ከዛ በኋላ ሌሎችን አገሮች አሳትፎ በዓለም ላይ ብዙ ጉዳትና ጥፋት ያመጣ ጦርነት በዚህ ጊዜ የሆነ ነው። ሁለተኛው ዓለም ጦርነት ደግሞ በ1939 ተጀምሮ በ1945 ለስድስት ዓመት የቆየ ጦርነት ነው። የሚገርማችሁ ብዙ ጊዜ የምንሰማው 6000 አይሁዶች እንደሞቱ ነው። በትክክል ነው፣ 6000 አይሁዶች ሞተዋል በዛን ጊዜ።
ግን በአጠቃላይ የሞተው የሰው ቁጥር ሲታሰብ 6000 ብቻ አይደለም 60 ሚሊየን ንብረት ሳይጨምር የወደሙ ሆስፒታል የወደሙ ትምህርት ቤቶች የወደሙ ኢንዱስትሪዎች የማምረቻ ብዙ ኢንዱስትሪዎች ሳይታሰቡ የሰው ነፍስ ብቻ 60 ሚሊየን ነው እና ይሄ ሁለተኛ ዓለም ጦርነት ሲባል በቃ እንደው በጣም ሩቅ ሀገር ያለ ሊመስላችሁ ይችላል ሁለተኛ ዓለም ጦርነት የተዋጉ ሰዎች ዛሬ በህይወት አሉ ብዙ አሉ ትላንትና ነው ማለት ነው የሚገርማችሁ ከዛ በኋላ ደግሞ ለሚቀጥለው 50 አመታት ጦርነቱ ቆሟል ከተባለ በኋላ በጦርነቱ ላይ አንድ ሆነው የተዋጉ ወግነው አብረው ያሸነፉ ሁሉ መፈራራት ጀመሩ ወዳው ነገሩ ተለውጦ ወደ ቀዝቃዛ ጦርነት ተለወጠ ኮልድ ዋር የሚባለው ማለት ነው ለ50 አመት ውጥረት በመንግስታት መካከል ነበር የጦርነት ባይገርማችሁ ከቆመ ከ1945 በኋላ ወዳውኑ እንደ ዩናይትድ ኔሽን አይነት የተባበሩ መንግስታት ድርጅት ተቋቋመ ለምንድን ነው የተቋቋመው ብቻኛ አላማው ብትሉ በአለም ላይ ሰላምን ለማስፈን የተቋቋመ ነው ሰላም ግን ማስፈን ይችላል በፍጹም ምንም አይነት ሰላም እንዳልሰፈነ እናውቃለን እንኳን ያን ጊዜ ካሁን በኋላ እንኳን እየተጠጋን ወደ ጌታ ምጻት በመንመጣበት ጊዜ ራእይ ምዕራፍ 6 ላይ የሚገርማችሁ ሐሰተኛው ክርስቶስ በአንባ ላይ ፈረስ ላይ ተቀምጦ ሰላምን እያወጀ ይመጣል ይላል ምንናገረው ነገር ሰላም ነው ግን ቀጥሎ ደግሞ ከሰላሙ በኋላ ሌላ በዛው አይነት ፈረስ ላይ የሚቀመጥ ክርስቶስ አለ እነተኛው ክርስቶስ ምዕራፍ 19 ላይ በአንባ ላይ ፈረስ ላይ ተቀምጦ ነው የሚመጣው ግን ምዕራፍ 6 ላይ ያለው ፈረስና ምዕራፍ 19 ላይ ያለው ፈረስ ላይ የተቀመጡ ሰዎች የተለያዩ ናቸው ሁለቱም ሰላም ነው የሚሰብኩት እነተኛው ሰላም ከክርስቶስ ነው ከመጀመሪያው ፈረስ በኋላ ግን ታላቅ ጦርነት ሆነ ይላል ይገርማችኋል ታላቅ ጦርነት ሆነ ይላል ሰላምን ልንናገር እንችላለን ሰላም ማምጣት ግን የሰላም አለቃ አለ ክብር ለጌታ ይሁን ይሄ በአለም ደረጃ ብቻ ነው እስቲ በአሜሪካ ደረጃ እኔ ስለምን ኖርባት ሀገር ያለው ጥላቻ በዘር በሃይማኖት ባላቸውና በሌላቸው እና ያለውን ችግርና ውጥረት ሁላችንም እናውቃለን የሀገራችንንም ደግሞ እያየን ነው ያለነው ቀላል አይደለም በጸለይነው መጠን በናፈቅነው መጠን እያየን ያለ በጣም ብዙ ችግሮች አሉ ልክ እንደ እሳተ ገሞራ አክቲቭ የሚሉ እሳተ ገሞራ አለ ደግሞ ዶርማንት የሚሉ ግዜ ተጠብቆ ቁጭ ያለ ሰዓት ተጠብቆ ለመፈንዳት የተዘጋጀ ብዙ ነውጥ ምድር ውስጥ እንዳለ ሁሉ በሀገራችንም እንደዚህ አይነት ነገሮች አሉ የሆነ ነገር ይተነኩሰዋል ይሄ ደግሞ ከየት መጣ የሚገርማችሁ ነገር በቅርብ ጊዜ ወደ 40 ምንጭ ኮንሶ ውስጥ ብኖራን ታውቃላችሁ በጣም ለኛም ወዳጃችን ነው እና እሱ እስኪነግረኝ ድረስም አላወኩም እኔ በጣም ኃይለኛ ጎርፍ ነበር ትልቅ ዝናብ ነበር ኢትዮጵያ ውስጥና እዛ አካባቢ በሚኖሩት ላይ ኃይለኛ ዝናብ ዘነበ እና ዶፍ ነበር ጎርፍ ነበር ቤታቸውን ሲያጥለቀልቅ በዛ የነበሩት ዘላኖች ተያይዘው ትንሽ ወጣ ብለው ሰፋ ይላል ወደምሉት ምድር ሄደው በቃ መጠለል ጀመሩ እዛ አካባቢ ያለው ሌላው ደግሞ ዘር የኛም ምድር ለመሬት ልትወስዱ መጣችሁ ወይ ብለው ተኩስ ከፈተባቸው በጣም ብዙ ሰዎች ሞቱ ምንድነው የሚባለው ይሄ በቴንሽን ውስጥ እንደምንኖር ማየት እንችላለን ለመሆኑ ጠብና ጦርነት በእናንተ መሐከል ከየት ነው የመጣው አንድ ሰው እንደዚህ አለ ዓለም እንደ ሰው ብትሆንና የደም ግፊቷ ብለካ አለን የደም ግፊት 5 ከጨመረ ያስደነግጠናል አይደል የዓለም የደም ግፊት በአሁኑ ሰዓት በ100 ጨምሯል ይላል በቃ የሆነ ነገር የምትፈልግ ዓለም እንደሆነች ማየት እንችላለን ይሄ ያለው ችግር የዓለም ችግር ብቻ ቢሆን ይሄ ያለው ችግር የአንድ ሀገር ብቻ ቢሆን ነገር ግን ኮንሲስተንት መሆን አለብን ያዕቆብ መልእክቱ ነጻፈው ለተበተኑት ለ12ቱ እስራኤል ነገዶች ነው የሚለው ማለት በስደት ምክንያት ሀገራቸውን ለቀው እንግዶችና መጻተኞች ሆነው ለሚኖሩት ሰዎች ነው የጻፈው ለአማኞች ነው የጻፈው ምን ማለት ነው እንግዳውስ በአማኞች መሐከል ይሄ ችግር አለ ማለት ነው በእኛ መሐከልም አለ ማለት ነው በትዳር መሐከል አለ ማለት ነው አይገርማችሁም በቅዱሳን መሐከል አለ ማለት ነው ከየት መጣ በቤተ ክርስቲያን መሐከል ከየት መጣ በቤተሰብ መሐከል እንዲህ አይነት ጦርነት ከየት መጣ እግዚአብሔርን በሚወዱ ሰዎች መሐከል ይህንን መልእክት ያዕቆብ በትክክል ያዕቆብ በነገራችን ላይ ወደ ግራ ወደ ቀኝ ሳይሆን የሚለው ነገሮችን በትክክል
ዛሬ ለነግረን የምፈልገው በዚህ ክፍል ላይ መንስኤዎቹንና እንደገና ደግሞ መፍትሄዎቹን ይነግረናል። ዛሬ እናንተ አብረን የምናየው መንስኤዎቹን ነው። እና መንስኤዎቹንም እንደሚገባ አይ ቲንክ እናውቃለን በያላስብም። ምክንያቱም መንስኤ መስለን ወይ አሜሪካ ነው ወይ ራሽያ ነው ወይ ኖርዝ ኮሪያ ነው መንስኤም መስለን ወደ ሀገራችንም ከመጣን ጣተም እንጠቁምበት ሰዎች ሊኖሩ ይችላሉ። ስለዚህ ዛሬ መንስኤዎችን ከመጽሐፍ ቅዱስ ያዕቆብ የሚነግረንን አብረን እንመለከታለን። በሚቀጥለው ሳምንት ግን ያዕቆብ ተመልሶ ደግሞ መፍቼዎችን ይነግረናል። ሁሉንም አንድ ላይ እንዳናይ ማስክ አድርገን ስለሆነ የተቀመጥነው አጠራ አድርገን ጌታ ይባርክ ሳትሉ አትቀሩም መቼ አጠራ አድርገን እንጨርሳለን። ምንድነው አሁን እቺ መንስኤው ከየት ነው የሚለው ሶስት ነገር። አንደኛ መንስኤው ውስጣችን ነው ይላል። ሁለተኛ ያዕቆብ መንስኤው ወደ ጎን ነው ይላል። ሶስተኛው ያዕቆብ የዚህ ችግር መንስኤው ወደ ላይ ነው ይለናል። ቀላል ነው። ወደ ውስጥ፣ ወደ ጎን፣ ወደ ላይ። ምንድነው ደግሞ ወደ ውስጣችን ያለው ካላችሁ ምዕራፍ 4 ቁጥር 1 ነው። በእናንተ ዘንድ ጠብና ጦር ከወዴት ይመጣሉ ካለ በኋላ እዛው ነው ያለው ችግሩ። በብልቶቻችሁ ውስጥ ከመዋጉ ከነዚህ ከመኞቶቻችሁ አይደሉም ይላል። ሌላ እኔ ኮመንታተርስ ወይም አክቲቪስቶችን ወይም የፖለቲካ ሰዎችን ወይም ደግሞ ሶሻል ሳይንቲስቶች ስለ ማህበራዊ ኑሮ ያጠኑትን ሰዎች ምክር ከመስማ አንስማቸው ማለት አይደለም። ነገር ግን የእግዚአብሔር ቃል ይበልጣል። አሜን። ያዕቆብ ይውላችሁ ምንድነው የሚለው እነዚህ ነገሮች ይቅርታ በብልቶቻችሁ ውስጥ ከመዋጉ ከነዚህ ከመኞቶቻችሁ ውስጥ የሚወጡ ናቸው ነው። ወደ ውስጥው መጀመሪያ ነው የሚለው። ምራፍ 1 ቁጥር 13ም ላይ እዛው ያዕቆብ ላይ እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ምኞት ጸንሳ ኃጢአትን፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ስለዚህ ያዕቆብ ወደ ውስጥ እንድናይ ነው የሚፈልገው። ያዕቆብ ችግሩ ከራሳችን እንደምጀምር እኛ ውስጥ ካለው ከብልቶቻችን ከኛው ውስጥ ነው ከመዋጉ ከብልቶቻችን እንደሚወጣ ይናገራል። አንድ ነገር እንመኛለን ከዛ በኋላ እንፈልጋለን። መፈለግ ብቻ ሳይሆን በብርቱ ትፈልጋላችሁ ይላል። ካገኘን ጥሩ ነው፣ ካላገኘን ደግሞ ካገኘንም ያው ሌላ ነገር ደግሞ ስለምንፈልግ እዛ ጋር ያቆምም። ካላገኘን ደግሞ እንጣላለን፣ ጦርነትን መፍጠር እንጀምራለን እና ጭቅጭቆችን እናነሳለን። እና ለምን ሲባል እሱ ነው እሷ ነው የሚለው እዛ ጋር ነው መጣው። ነገሩ ግን ከውስጣችን ነው የሚጀምረው። የዛሬ 28 ዓመት በ1991 ሎስ አንጀለስ ከተማ ውስጥ አንድ ሮድኒ ኪንግ የሚባል ሰው አፍሪካን አሜሪካን ነው የ25 ዓመት ሰው በፖሊሶች ተይዞ በብዙ ተደበደበ። ና በመጀመሪያ 4 ፖሊሶች ነበሩ። ከዛ በኋላ ተጠራርተው ሌሎች ብዙዎች መጡ። ከዛ በኋላ በጣም ይቀጠቅጡታል። አንድ ሌላ ሰው ደግሞ በቪዲዮ የሆነውን ትዕይንት በሙሉ ያነሳል። ያንን ያየ ያዛሬ በ1991 28 ዓመት በፊት ያን ያየ ሚኒያፖሊስ የሆነው የጆርጅ ፍሎይድ ምንም ማለት አይደለም። የሚገርማችሁ ከተማው በሳት ጋየ። 53 ሰዎች ነው። ሌላ ቦታ አይደለም ወይም የሆነ ኢራቅና ኢራን ተከዶ አይደለም። ሎስ አንጀለስ ከተማ ውስጥ 53 ሰዎች ሞቱ። 2383 ሰዎች ቆሰሉ። የስቴቱ መሪዎች ናሽናል ጋርድ ጠየቁ። ፌደራል ጋቨርንመንትን ናሽናል ጋርድ ላኩልን ተብለው በሎስ አንጀለስ ከተማ ይሄ ነው በማይባል መሳሪያ በጣም ጸጥታ በስድስት ቀን ውስጥ 53 ሰዎች ሞቱ። ሰው ጉድ ያለበት ጦርነት ነው። በጣም ቤቶች ይቃጠሉ ነበር። ባለ ንብረቶች ደግሞ ሽጉጥ ያነሱ ሲተኩሱና ብዙ ሰዎችን ሲገድሉ ቪዲዮ ያሳይ ነበር። የሚገርማችሁ የሮድኒ ሃወርድ ብራውን በኋላ ይሄ ነገር የሆነው ምንድነው ተከሰሱ እነዛ ፖሊሶች። ከዛ በኋላ ጁሪዎቹ ነገሩን ከሰሙ በኋላ ፖሊሶቹ ነፃ ናቸው አሉ። ያ ነው ረብሻው ነው የጀመረው። ይሄ ቪዲዮ ያየን እንዴት እንደዚህ ሊሆን ይችላል ብለው ቤት ማቃጠል ጀመሩ። ከዛ በኋላ ነው ረብሻው በሙሉ የተነሳው። ይሄ ሰውዬ ራድን የሚባለው ሰው መጨረሻ ላይ
ወደ 4 ሚሊዮን ዶላር ተሰጠው ካሳ እና ከዛ በኋላ ኑሮ መኖር ጀመረ። መጽሐፍ ጻፈ፣ ከሌሎች ጋር ሆኖ መጽሐፍ ጻፈ። በጣም አሁን የመጽሐፉ አርስም ላይ አልመሰላችሁ Riot Within ይላል። አድማው ነው ውስጥ ነበር ከልጅነቱ ጀምሮ እንደታ ቢዝዶ ነው እንዳደገ የሆነው በህይወቱ ያለፈበትን ታሪኩን በሙሉ ጻፈና የመጽሐፉ አርስት Riot Within እኔ ውስጥ ነበር አድማው። ሰላማዊ ሰልፉ ለመስም መንገድ ላይ ከመውጣቱ በፊት እኔ ውስጥ ነበር አለ። ሳብ ታይትሉ ደግሞ Why can't we live together? ምን ነው አብረን መኖር አቃተን? ከዛ በኋላ ሰዎች አብሮ መኖር ቻሉ? አይደለም። ትልቅ ሰላማዊ ሰልፍኛ ውስጥ አለ፣ ትልቅ አመጻኛ ውስጥ አለ፣ ትልቅ በደልኛ ውስጥ አለ፣ ትልቅ ችግርና አለመስማማት እኛ ውስጥ አለ። ጳውሎስ ሮሜ ምዕራፍ 3 ቁጥር 12 ላይ ዓለም ያለችበትን ሁኔታ ልክ ዶክተር አንድ ታካሚ ሰው እንደምመረምር ወንበር ላይ አስቀምጦ እስቲ አፍን ክፈት እስቲ እንደዛ በል እስቲ ወደ ጎን ወደ ቀኝ እንደምለው ልክ በመንፈሳዊ አነጋገር ዓለምን ስመረምራት ሮሜ 3 12 ምን ይላል? ጉሮሯቸው ይላል የዓለም ጉሮሮ ክፈት እንደ ተከፈተ መቃብር ነው ይላል። በመላሳቸው ደግሞ ሸንግለዋል የባብ መርዝ ደግሞ በከንፈራቸው በታች አለ። እግሮቻቸው ደምን ለማፍሰስ ይሮጣሉ። በአይናቸው ፊት እግዚአብሔርን መፍራት የለም ይላል። ይሄ አሁን የዶክተሩ የመንፈስ ቅዱስ ዓለምን ስመረምር ዓለም እንደ ሰው ስመረምር ሰው ሁሉ ለዛ ነው ሮሜ 3 12 ጻድቅልም አንድስ እንኳን የምለው ከዚህ የተነሳ ነው። ስለዚህ ዛሬ ጧት በእውነት ወደ ጎን ከመአይታችን በፊት ወደ ራሳችን ወደ ሌሎች ከመአይታችን በፊት ወደ ራሳችን ምንድነው ግን ችግር ብለን ከውስጣችን ከእግዚአብሔር ጋር እንድንስማማ ጌታ ይርዳን። እግዚአብሔር የተባረከ ይሁን። ሉቃስ ምዕራፍ 12 13 እስከ 21 ላይ አንድ ታሪክ አለ እኔ ነግራችኋለሁ እናንተ ማንበብ ትችላላችሁ። ጌታ ኢየሱስ ክርስቶስ ስለ ህይወት ቃል ያስተማረ ይያለ ባይገርማችሁ አንድ ሰው ውስጡ የሆነ ነገር በቃ የፈላ ያለ ችግር የነበረው አንድ ሰው አለና ጌታ ሆይ እኔ ጥያቄ አለኝ አለ። ከዛ በኋላ ምንድነው ጥያቄ ሲባል ከወንድሜ ጋር አፍረድልኝ ያባታችን ርስት አለ እና እንደምገባ አላካፈለኝምና ርስቱን እንዲያካፍለኝ ለወንድሜ ንገረው ይለዋል። ጌታ ታውቃላችሁ ርስት አለ መካፈል ያለባቸው ድርሻ አላቸው። እዛ ላይ እንደውም ግዜ አልወሰደም ጌታ በእናንተ ላይ ርስት እንዳካፍል ማን ሾመኝ ካለ በኋላ ግን ትክክለኛውን ችግር እነግራለሁ ከመጎብጀት ተጠበቃለሁ። ችግሩ ያለው ውስጤ ነው እና ከውስጥ ነው ችግሩ ያለውና አሁን ርስቱን በመጣ በከፋፈሉ ምክንያት አያጣውም። የሱ የበለጠ ነው የኔ እንደው በቂ አይደለም የሚለው ነገር ግን ከመጎምጀት ተጠበቃለሁ። ስለዚህ የመጀመሪያው ችግር ያዕቆብ የሚያሳየን ወደ ውስጥ ነው። ሁለተኛውስ ወደ ጎን የውስጥ ምርመራ ካለቀ በኋላ ደግሞ ይሄ ችግር የጠብ የጦርነት ከውስጣችን እነሳ እንጂ ወደ ጎን መሄዱ አይቀርምና የጌታን ቃል ስናይ ቁጥር 2 ላይ እንግዲህ ተመልከቱ ትመኛላችሁ ትገላላችሁ በብርቱ ትፈልጋላችሁ ልታገኙ አትችሉምና ትጣላላችሁ ይላል። አያችሁ ምኞቱ ውስጥ ጀምርና የምንፈልገውን ነገር ስናጣ ጸብ እንጀምራለን። ይሄ ምን ፈልገው ነገር አንዳንድ ጊዜ ገንዘብ ይሆናል ሌላ ጊዜ ተድላ ይሆናል ሌላ ጊዜ ደግሞ የፖለቲካ ሊሆን ይችላል ማይበራዊ ሊሆን ይችላል የበላይነትን ማረጋገጥ ምን ፈልግበት ጊዜ አለ። አንድ ነገር እንፈልጋለን እንዳገኘን ደግሞ ሌላ እንፈልጋለን። የኔ ከሱ አይበልጥም የኔ ከሱ የተሻለ አይደለም ስለዚህ የተሻለ ነገር ለማድረግ የበላይ ስፍራ ለማግኘት ውድድሩ ይከተላል። በዚህ ሀገር ቋንቋ በጣም አንዳንድ ኃጢያቶችን አሳምሮ የሚያቀርቡበት እንግሊዝኛ አላቸው keeping up with the jones ይላሉ። ቅናት ነው ምቀኝነት ነው ክፋት ነው ችግር ነው ምኞት ነው ለማለት ከነ ጆኒ ጋር ይሄ ጆኒ አንድ ሰውኛ ምናቆ ሊሆን ይችላል ጎረቤቶቻችን ሊሆኑ ይችላሉ ኢትዮጵያ ያለ ሰው ሊሆን ይችላል አብረን እናገለግላቸው ሰዎች ሊሆኑ ይችላሉ። ስለዚህ የኔ ነገር ከሱ የተሻለ ከሷ የተሻለ እንዲሆን በጣም እንጣጣራለን ማለት ነው። አሁን በዚህ መሐከል የሚመጣውን ጥላቻ ማየት እንችላለን።
በዚህ መጨረሻ በለለውሽ ቅድምድም ውስጥ ይገርማቸዋል፣ ትዳር ይፈርሳል፣ ልጆች ይጎዳሉ፣ ቤተ ክርስቲያን ምስክርነቷን ታጣለች፣ ሀገር ማደግ ባለባት መጠን እንዳታድግ ይሆናል። አንድ የተጨበጠ ታሪክ ልንገራችሁ፣ ሁላችንም የምናውቀው ዳዊት። ዳዊት እግዚአብሔር የባረከው ሰው ነው። ዳዊት ሲባል ሁላችንም እግዚአብሔር ሆይ እንደ ዳዊት የምንለው ሰው ነው። እውነት ነው። ዳዊት እግዚአብሔር የመሰከረለት ሰው፣ እንደ እግዚአብሔር ልብ የሆነ ሰው ነው። ይሄ ዳዊት ግን አንድ ጊዜ ብዙ ነገስታት ለሰልፍ በሄዱበት ጊዜ ዳዊት ሁለተኛ ሳሙኤል ምዕራፍ 11 ላይ ሰገነት ላይ ወጥቶ ግራ ቀኙን ማየት ጀመረ። የእረፍት ጊዜው ነው፣ ሊያርፍ ይችላል፣ መብቱ ነው። ግን አንዲት ሴት ሻወር ስትወስድ ስትታጠብ ራቁቷን አያት። አያትና የሚገርማችሁ ነገር ተመኛት። አያችሁ፣ ከውስጥ ነው የሚጀምረው ያልኳችሁ ለዚህ ነው። ፈለጋት። ከዛ በኋላ ሰራተኞቹን ጠራና ያቺ ሴት ማናት? እስቲ ሄዳችሁ አምጧት አለ። ብዙ ጊዜ ወገኖች፣ በተለይ ስልጣን ያላቸው ሰዎች፣ ይሄ ማንም ሊያደርገው የሚችለው አይደለም። ይሄ ስልጣን ያላቸው ሰዎች የሚያደርጉት ነገር ነው። ገንዘብ ያላቸው ሰዎች የሚያደርጉ ነገር ነው። ታውቃላችሁ፣ ትራፊክ ፖሊሶች በዳታ ደረጃ ትኬት የሚያገኙ ሰዎች ብዙዎች ሀብታሞች ናቸው ይባላል። ምን ነው እኔም ብቻ ነው እንዴ? አትበሉ፣ የእኛ ትንሽ ነው። ለምን እንደው ታውቃላችሁ? አንደኛ በጣም ቆንጆ መኪና ይነዳሉ። ስለዚህ በደንብ በቃ ማሮጥ አለባቸው፣ ማሳየት አለባቸው። ሁለተኛ ትራፊክ ቢዘኝስ 100 ብር አይደል ይላሉ። ስለዚህ በገንዘብ አማካኝነት የምናጠፋው ጥፋት፣ የምንሰራው ኃጢአት ብዙ ነው ማለት ነው። ዳዊት አሁን ከስልጣኑ የተነሳ አምጧት አለ። አንድ ድሃ ሰው፣ አንድ ታናሽ ሰው ይሄን አያረግም። ችግሩ እሱ ውስጥ የለም ማለት አይደለም፣ ግን ቀላል አይደለም ይሄን ማድረግ። አምጧት አለ። ከዛ በኋላ አብሯተኛ ታቀለ አብሯተኛ። ከዛ በኋላ አረገዘች። እንዳረገዘች ባወቀ ጊዜ ደግሞ ያደረገውን ታውቃላችሁ። አምጡ ባሏን አለ ኦሪዮን፣ ይምጣና ከእሷ ጋር አይተኛ። የሚገርም ነገር ነው ይሄ። ፊክሽን አይደለም ይሄ፣ የተደረገ የሆነ ታሪክ ነው። እግዚአብሔር ቃል ከዚህ እንድንማር የሚፈልገው ነገር አለ። ሰውየው ደግሞ ለምን እንደ ሰው ሁሉ በሰልፍ እያለ እኔ አሁን ሄጄ ከባለቤቴ ጋር ለመተኛት ጊዜው አይደለም ብሎ እምቢ አለ። ከዛ በኋላ የጦር አዛዡን ነገረው። ምን አለው? ኦሪዮንን ሰልፍ ኃይለኛ ያለበት ቦታ አድርጎ አለ። ለምን? እንዲሞት። ከዛ በኋላ ሰልፉ በተፋፋመበት መስመር አደረጉት። ኦሪዮን ሞተ። ይሄ ነገር የት ነው ተጀመረው? ውስጥ ነው። ቀጠለ። አሁን መገለጫው ወደ ጎን ሆነ። ትፈልጋላችሁ፣ አታገኙም። በብርቱ ትፈልጋላችሁ፣ ከዛ በኋላ ትገላላችሁ አለ። ይሄንን የዳዊትን ታሪክ ከዚህ ታሪክ ብዙ ነገር መማር እንችላለን። ከዚህ ነገር ብዙ ነገር መማር እንችላለን። አንደኛ የተደበቀ የማይገለጥ ነገር የለም። ባይገርማችሁ እግዚአብሔር ብቻ አይደለም የሚያውቀው ይህንን ኃጢአት። ሄዶ ያመጣው ሰው ሲያስገቧት፣ እዛ ግቢ ውስጥ የነበሩ ሰራተኞችስ? ሁሉ ሰው ያውቃል። ግን የማይናገሩበት ምክንያት ከስራዬ ቢፈናቀልስ፣ በኋላ ደግሞ እንጀራዬን ባጣስ? ዝም የፈለገውን ያድርግ ዳዊት አሉ እንጂ ሰውም ያውቃል እግዚአብሔርም ያውቃል። ስለዚህ ከዚህ የምንማረው ምንም የተደበቀ የማይገለጥ ነገር አለመኖሩን ነው። ሁለተኛ ደግሞ እግዚአብሔር ይቅርታ አድራጊ አምላክ ነው። አንተን ብቻ በደልኩ፣ ገና እኔ በእናተ ማይጸን እያለሁ በኃጢአት የተጸነስኩ ሰው ነኝ፣ አቤቱ ይቅር በለኝ ዳዊት ባለው ጊዜ እግዚአብሔር ይቅር እንዳለው፣ በእውነት ወደ እግዚአብሔር የተመለሰ ሰው ይቅርታን እንደሚያገኝ ከዚህ ክፍል መማር እንችላለን። ሶስተኛ ከዚህ ክፍል መማር የምንችለው ይገርማችኋል፣ ኃጢአት ይቅር እንኳን ብንባል የኃጢአት ውጤት ተያይዞ የመጣ ችግር ዋጋ እንደሚያስከፍል ማየት ትችላላችሁ። በኋላ ልጁ ታመመ። በቃ ዳዊት በእግዚአብሔር ፊት ጸለየ፣ ልጁ እንዴት እንደሞተ፣ ጦርነት በቤቱ እንዴት እንደተነሳ ሁሉ ማየት እንችላለን ማለት ነው። አራተኛና የመጨረሻው ግን እንደዚህ ምስቅልቅል ባለበት ሁኔታ እግዚአብሔር አልፎ ፈቃዱን ይፈጽማል። አረ ክብር ለጌታ ይሁን። በዓለማችን ዙሪያ ይሁን፣ በሀገራችን፣ በህይወታችን፣ በቤታችን፣ በቤተ ክርስቲያናችን አስቸጋሪ ነገሮች እንዳሉ እናውቃለን፣ ግን እግዚአብሔር አልፎ ይሰራል። እግዚአብሔር አልፎ ይሰራል። ክብር ለጌታ ይሁን። ግን ዳዊት ያደረገው ነገር እንግዲህ ወደ ጎን ያጠፋውን ነገር ማየት እንችላለን። እንዲህ አይነት ኃጢአት ይሄ የመጎምጀት የሌላውን የመፈለግ አላደል ከራስ አልፎ ወደ ሌላ የመሄድ ችግር የብዙዎቻችን ችግር ነው። ነገር ግን ማንም አድሚት አያደርገውም ነው የሚባለው። የዋሸ ሰው ዋሸቻለሁ ይላል እና ጎብኝተ ታውቃለህ ወይ ብሎ የሚጠይቀንም የለም።
እኛም ራሳችን እየጎመጀን እንኖራለን እንጂ ይሄ ነገር ችግር እንደሚያመጣ አድርገን በእውነት በእግዚአብሔር ፊት በትክክል እንደ ፖሊስ ራሳችንን ይዘን ንስሐ ገብተን ከሆነ በጣም በጣም መንፈሳዊያን ነን ብዬ ነው የማስበው። ብዙ ጦርነት ከውስጥ ጀምርና ወደ ጎን ይሄዳል። ኢራቅና አሜሪካ ከኢራቅ ጋር ስትዋጋ ይሄም ታሪክው ነው፣ በ1991 ነው። ከጦርነቱ ከሁለት ቀን በፊት ቢሊግራም ዋይት ሃውስ ተጠሩ እና በጣም ቁጭ ብያይ ነበር እና እሳቸው የተናገሩት አንድ ነገር ይሄ ሁሉ የዓለም ችግር የሞጎመጀት ችግር ነው። ሳዳም ሁሴን የራሱ የሆነ በቂ ንብረት፣ በቂ ሀገር፣ በቂ ህዝብ ነበረው። ለምን ወደ ኩዌት ለመሄድ ምን አስፈልገው ብለው ሲናገሩ ማለት ነው። በእርግጥ አሜሪካም ወደዛ ሄደችው የጎመጀችው ነገር ስላለ ነው። እሱ ባይነገርም ይገርማቸዋል። ወደ ጎን የሚያዋጋን ነገር ምንድን ነው ቢባል ይሄ ሞጎመጀት የሚባለው ነገር ነው። አብርሃም ሊንከን ልጆች ነበሩት እና አንድ ቀን ፕሬዚዳንት አብርሃም ሁለት ልጆቻቸውን ይዞ ሲሄዱ ልጆቹ በጣም ይጣላሉ በጣም። ከዛ በኋላ አንድ ሰው መጣና ሚስተር ፕሬዚዳንት ልጆቹ በጣም ይጣላሉ ችግራቸው ምንድን ነው ሲል የልጆቼ ችግር የዓለም ችግር ነው። ሶስት የለውዝ ፍሬ አለኝ እጄ ላይ ሁለቱም ሁለት ሁለት ይፈልጋሉ አሉ። የዓለም ችግር ይሄ ነው። አሁን ሶስተኛና የመጨረሻው ወደ ውስጥ አይተናል፣ ወደ ጎን አይተናል። ወደ ላይ ደግሞ ጦርነት ከእግዚአብሔር ጋር እንዳለን አንርሳ። ያዕቆብ 4:3 ላይ አትለምኑምና ለእናንተ አይሆንም፣ ትለምናላችሁና አትቀበሉም። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁም ይላል። አያችሁ፣ ጥሉ ወደ ውስጥ ብቻ አይደለም፣ ወደ ጎን ብቻ አይደለም፣ ወደ ላይ ከእግዚአብሔር ጋር ነው። እንግዲህ ዓለም ወዳጅ ሊሆን የሚፈቅድ የእግዚአብሔር ጠላት ሆኗል ይላል። ሶስት ነገር በዚህ ዙሪያ ልናገር። የመጀመሪያ ትልቁ ችግራችን አትለምኑም ነው የሚለው። አትለምኑም፣ ከለመነው እግዚአብሔር ይሰጠናል። እኔ እግዚአብሔር የሚገርማችሁ ነገር በጣም በእግዚአብሔር ፊት ጸልዬ እግዚአብሔር የሰጠኝ ነገር አለ ብዙ የሚቆጥራቸው። ባለመጸለዬ ደግሞ በጣም ያዘንኩባቸው ኢንሲደንት አንድና ሁለት አይደሉም። ግን ስለ ጸሎት እግዚአብሔር የሚያስተምረኝ በትንሹ ነገር ነው። እንደነ ቁልፍ የምረሳ ሰው ያለ አይመስለኝም። የት ነው ያስቀመጥኩት አሁን ይላል። የት ነው ያስቀመጥኩት? ይሄንን አንስቼ ያንን ስቤ ምናምን አድርጌ ሶፋውን ገልብጬ ካላበኝ በኋላ በጣም ከተበሳጨሁ በኋላ ጌታ ሆይ ይቅር በለኝ፣ አንተ እያለህ ለምንድን ነው ይህን ሁሉ ውስጥ የገባሁት? እስቲ አሳየኝ፣ የት ጋ ነው ይሄን ቁልፍ? ጌታ ምስክሬ ነው። በጣም ካውንትለስ ታይም በቃ ሊቆጥረው ከሚችለው በላይ ቦታውን ያሳየኛል። ቆይ በዛ በኩል መጥቼ እዛ ጋር ነበርኩኝ ካልኩ በኋላ ትዝ ይለኛል። ይሄ ሁሉ ችግር ምንድን ነው? ከመጀመሪያውኑ ብጠይቅስ? ይሄ በጣም ትንሹ ነው። ነገር ግን ብዙ ነገር በእግዚአብሔር ፊት አስቀምጠን ብንጠይቅ እግዚአብሔር ይሰጠናል። ኧረ ክብር ለጌታ ይሁን። ቆይ ዳዊት ምን አለ? ዳዊት የቅድሙን ኃጢአት ደበቀ አይደል? ከጊዜ በኋላ እግዚአብሔር ነቢዩን ይገርማቸዋል ናታንን ላከበት። ከዛ በኋላ መጣና በምሳሌ ነገረው። ምሳሌው ምንድን ነው? አንድ ሰው ብዙ በጎች ያሉት፣ አንደኛው ደግሞ አንድ ብቻ ነው ያለው። እንግዳ ሲመጣበት የራሱን ብዙ ትቶ አንድ ያለውን የዛን ሰውዬ እኮ በግ ወስዶ አረደ። እንዲህ አይነት ሰው በመንግስት ያለ ሞት ይገባዋል፣ ሞት ይገባዋል ስለው ያ ሰው አንተ ነህ። እንዴት አመጣው? የኦርዮንን ታሪክ። ከዛ በኋላ ቀጠለ። ነብዩ አንድ ነገር አለው፣ ብትለምነው ኖሮ እግዚአብሔር ምን ከልክሎ ያውቃል? ህዝብ ሰጠ፣ ኔሽን ሰጠ፣ መንግስታትን ሰጠ፣ ድል ሰጠ፣ አከበረ። አሁን ደግሞ የጎደለ ነገር ካለ ወደ አባቴ መጥተህ እግዚአብሔር ሆይ ባክን ብትል እኮ እግዚአብሔር ይሰጠሃል። አልፈ ለምን እዛ ውስጥ ትገባለህ? በእውነት ጌታ ከልብ ነው የምላችሁ፣ እንዲህ አይነት ቅርበት ያለው እርምጃ ከጌታ ጋር እንድንሄድ እግዚአብሔር ይፈልጋል። ከስትንፋሳችን በላይ ቅርብ ነው ጌታ። ክብር ለጌታ ይሁን። ከሱ ጋር ያው አትለምኑምና አትቀበሉም አላቸው። ዳዊት በፍጹም ጸሎትም ትዘላለው፣ አምጡት አምጧት አለ። ሁለተኛ የዚህ ክፍል ሁለተኛ ችግር ትለምናላችሁ። ስትለምኑ ግን እንዴት ነው የምትለምኑት?
በብልቶቻችሁ እስከምዋጉት ነገር ተነስ ለራሳችሁ ምቾት ነው የምትለምኑት እንጂ በእውነት ለእግዚአብሔር ክብር ለእናንተም ለሚጠቅም ነገር ስለማትጠይቁ አታገኙም ነው ያለው። ትለምናላችሁ። የጸለይነውን ያህል ብናገኝ እንደው ይገርማል። ለምንድን ነው ያላገኘ ነው ካላችሁ ወገኖቼ ዝም ብለን ከንቱ ውዳሴ እንደምባለው እግዚአብሔርን ስም እንጠራለን እንጂ የኛ ጸሎትና የእግዚአብሔር ሐሳብ ከተለያየ እግዚአብሔር አይሰጠንም። በእኔ ብትኖሩ ቃሎቼ በእናንተ ብኖሩ የምትወዱትን በሙሉ ጠይቁ ይደረግላችኋል ይላል። ከእሱ ጋር ከተስማማን እግዚአብሔር የምንጠይቀው ነገር በሙሉ እሱን የሚያከብር ስለሆነ እግዚአብሔር ይሰጠናል። ግን ተመልከቱ፣ ከዚህ ከውስጥ ተነስታችሁ ትለምናላችሁ። ይገርማችሁ፣ አንዳንድ ጸሎታችሁ ዝም ብለን ስናይ ጌታ ሆይ ይሄ መኪና ይሄ በቃ እንደው የተሻለ መኪና ብትሰጠኝ ይሰጣል። እሱ ይስጥ እኛ እናገኝ ብቻ ይመጣል መኪናው። ከዛ ይሄ የተሻለ ቤት፣ ከዛ ቤቱ ይመጣል። ጌታ ሆይ ቫኬሽን ቤት ምን አይነት የሰመር ወይስ የውንተር? የሰመር ፍሎሪዳ ላይ እሱም ይመጣል። አሁን ደግሞ የውንተር ኮሎራዶ ማውንቴን ላይ የተሻለ የሚል ነገር ይቀጥላል። ይገርማችኋል። ከዛ የተሻለ ቤተ ክርስቲያን ማለት እንጀምራለን። ከዛ ደግሞ የተሻለ ፓስተር ማለት እንጀምራለን። ይሄ ሰለቸኝ፣ 30 ዓመት በሙሉ ሰለቸኝ፣ የተሻለ ፓስተር ካለ እስቲ ምናምን ማለት እንጀምራለን። እዚህ ላይ ቢያበቃ ጥሩ ነው። ከዛ በኋላ እንደው የተሻለ ትዳር የለም፣ የተሻለ ባል የለም፣ የተሻለ ምስት የለም ወደ ማለት የማያልቅ ነገር ነው። ይኸውላችሁ በጸሎት ስንጸልይ እንደዚህ ብለን አይደል የምንጸልየው? ስንዘጋ በጌታ በኢየሱስ ክርስቶስ ስም ብለን ነው የምንዘጋው። ቆይ ለምንድን ነው በኢየሱስ ክርስቶስ ስም የምንጸልየው? ሁለት ነገሮች አሉ። የመጀመሪያ ከእግዚአብሔር ጋር ቅርበት የሰጠን መጋረጃውን የቀደደ ልጆቹ እንድንሆን ያደረገ የጥልን ግድግዳ አፈረሰ ኢየሱስ ስለሆነ በእግዚአብሔር ፊት ተቀባይነት ያገኘ ነው በኢየሱስ ምክንያት ስለሆነ ጌታ ሆይ ይሄ ሁሉ እኔ ጥሩ ስለሆንኩ አይደለም፣ የኔ ጽድቅ ስላለ አይደለም፣ በአንተ ስም ብለን የምንጸልየው ለዛ ነው። ሁለተኛውና ዋነኛው ያም ዋና ነው ግን ሁለተኛው ደግሞ ለምን በኢየሱስ ስም እንደምንጸልይ ታውቃላችሁ? ለአንተ ክብር ይሁን እያልን ነው። ለአንተ ክብር ይሁን። ይሄ ፍሎሪዳ ቫኬሽን ሆሙ ለአንተ ክብር ይሁን። ይሄ የኮሎራዶ ማውንቴን ቫኬሽን ሆሙ ለአንተ ክብር ይሁን። ይሄ ልሞዚን ለአንተ ክብር ይሁን እያልን ነው ያለ ነው። ግን ጌታ ያይና ሪሊ ያውቃል። ለስሙ ክብር የሚሆነውን ነገር እሱ ያውቃል። ስለዚህ ይኸውላችሁ ትለምናላችሁ፣ ነገር ግን አትቀበሉም። ለምን? ከምን ተነስታችሁ እንደምትለምኑን ያውቃለሁ። በውስጣችሁ ካለ ራሳችሁ ፍላጎት እንጂ እኔና የኔ መንግስት አጀንዳችሁ ስላይደለ ይላል። ስለዚህ ጥላችን ከእግዚአብሔር ጋር ወደ ላይ የሆነበት ምክንያት አንለምንም፣ ትዕቢተኞች ነን። እኛ እናውቃለን ከእግዚአብሔር በላይ እንላለን። ሁለተኛ እንለምናለን ለራሳችን እንጂ እግዚአብሔር ክብር በዛ ነገር ውስጥ ከሌለ እግዚአብሔር አይሰጥም። ሶስተኛውና የመጨረሻው ነገር ደግሞ የእግዚአብሔር ጠላቶች እንደሆንን በዚህ ስፍራ የእግዚአብሔር ቃል ይናገራል። ይሄ ከባድ ቃል ነው። ለዚህ ነው ያዕቆብ ወደ ጎን ወደ ቀኝ አይልም ያልኳችሁ። ለዚህ ነው ያለውን ነገር ነው የሚነግረን ያዕቆብ። ቆይ እንዴት ነው እኔ ከእግዚአብሔር ጋር ጠላት ሊሆን የምችለው? ታርቀን የለ እንደ በኢየሱስ? አዎ ከታረቅን በኋላ በኑሯችን ከእግዚአብሔር ጋር ጠላት መሆን እንችላለን። የዓለም ወዳጅ ሊሆን የሚፈቅድ የእግዚአብሔር ጠላት ሆኗል ይላል። ዛሬ እግዚአብሔር በቃሉ ሸለፈታችንን ይገርዝልናል። ከዓለም በቃ በተሳለ የቃሉ ሰይፍ ከሆነ ነገር ይለየናል። ዓለም ምንድን ናት? ዓለም የተዘረጋ የሆነ ነገር በቃ የተዘረጋ የሰይጣን ሲስተም፣ የዚህ ምድር ሲስተም ነው። ዓለም ማለት ተራራ ወይም ደግሞ ኮረብታ፣ ፀሐይ፣ ጨረቃ ማለት አይደለም። ዓለም ማለት የሆነ ባህር ውሃ ማለት አይደለም። ዓለም ማለት በውስጡ ያለው ሲስተም ሰይጣን የሚጠቀምበት፣ ለምሳሌ የስፖርት ዓለም ይባላል። ኳስ መጫወት ብቻ አይደለም፣ በስፖርት ዓለም ውስጥ የሌለ ነገር የለም። ቁማር አለበት፣ ብዙ ነገር አለበት፣ ዝና አለበት። የፋሽን ዓለም ይባላል። ዝም ብሎ የሀገር ባህል ልብስ ለብሶ መቅረብ አይደለም። በዛ ውስጥ ሰይጣን የዘረጋው ብዙ መስመሮች እንዳሉ ልናውቅ ይገባናል። አንደኛ ዮሐንስ ምዕራፍ 2 ቁጥር 15-16 ላይ ዮሐንስ ደግሞ
ይሄም ሐዋርያ በጣም የታወቀ ሐዋርያ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱ የሥጋ ምኞትና የዓይን አምሮት ስለ ገንዘብ መመካት ነው። ዓለምን የሚወድ የአባት ፍቅር በእርሱ ውስጥ የለም፣ የአባት ፍቅር በእርሱ ውስጥ የለም። ይኸውላችሁ ቅድም ባነበብነው በያዕቆብ ላይ እግዚአብሔር በቃሉ አመንዝሮች ሆይ ይለናል። ይሄ ቤተ ክርስቲያን እንደ ሙሽሪት ናት። ጌታ ኢየሱስ ሙሽራ ነው። በብሉይ ኪዳን እስራኤል እንደ ሚስት ናት። እግዚአብሔር አብ አምላክ ደግሞ እንደ ባል ነው። እና ሚስት ባሏን እንደምታታልል እንደዙ ወይም ደግሞ ከሱ ውጪ እንደ ተጨማሪ ሌላ ጣዖታትን እንደምትወድ እስራኤል እኔና እናንተም ከእግዚአብሔር ውጪ ከጌታ ውጪ የምንወደው ነገር በሙሉ አመንዝራ ያደርገናል። ይሄ ከዓለም ጋር መወዳጀት በአንድ ጊዜ የሚመጣ ነገር አይደለም። ይሄንን ስሙኝ ቅዱሳን፣ የትኛውም ባል ተነስቶ እኔ ዛሬ አመነዝራለሁ የሚል የለም። የትኛውም ሚስት ተነስታ እኔ ዛሬ አመነዝራለሁ የምትል የለችም። ግን ይገርማችኋል፣ ቀስ በቀስ ከሌላ ሰው ጋር ያለን ቅርብርብ፣ ቀስ በቀስ እዚህ ጋር ያለው ክፍተት ቀስ በቀስ እንድንወድቅ ያደርገናል። ዓለምን መውደድ ማለት ደግሞ የሆነ ቦታ መድረስ አለብንም፣ ቀስ በቀስ ነው። ኦልሬዲ እኛ ውስጥ ያለ ነገር ከሆነ ነገ ትንሽ እየጨመረ ከዛ እየቀጠለ ከዛ እየቀጠለ ከዛ እየቀጠለ ከእግዚአብሔር ደግሞ እየተለየን ከእግዚአብሔር ጋር ደግሞ ጠላትነት እያተረፍን እንሄድና በእንደዚህ አይነት ህይወት ውስጥ እንኖራለን። ህፃናት ሆነን አይ ቲንክ እዚህ ሀገርም እንግዲህ ብዙ ልጆች ያሏችሁ ሰዎች አሁን ህፃናት ያላችሁ የምታዩት ነገር ነው። ድሮ እንደዚህ ወይ ገጠር ስለሆንኩ የገጠር ጫወታ ሊሆን ይችላል። ይኸው ካሁን በኋላ እንላለን ለልጆቹ ጓደኛዬ አይደለህም እንባባ። ካሁን በኋላ ለምን ይላል ሌላው ደግሞ ሰው። ለምንድ ጓደኛ ነው? ከእንትና ጋራ ጓደኛ እስከሆንክ ድረስ ከነ ጋራ ጓደኛ መሆን አትችልም እንባባላለን። ልክ ነው። አሁን እኛ ከእግዚአብሔር ጋር ከዓለም ጋር በፍቅር ስንጣበቅ እግዚአብሔር ልክ እንደዛ ነው ያለው። መጣና አይ ከዓለም ጋር ከተዋደዳችሁ ከነ ጋር ወዳጅ መሆን አትችሉም። ከነ ጋር ጸብ ናችሁ፣ ከነ ጋር ጥለኞች ናችሁ። ወገኖቼ ግን ያዕቆብ ምን ይለግራል መሰላችሁ? ዓለሙም ምኞቱም ያልፋሉ፣ የጌታን ፈቃድ የሚያደርግ ለዘላለም ይኖራል ይላል። አረ ክብር ለጌታ ይሁን፣ እግዚአብሔር ስሙ የተባረከ ይሁን። ከእግዚአብሔር ጋር በጠላትነት ኖሮ ደስ የሚለው ሰው የለም። በቴንሽን ነው የምንኖረው፣ በውጥረት ነው የምንኖረው። በቃ ምንድን ነው የሚያሰኝ ብዙ ነገር አለ። ነገር ግን ከእግዚአብሔር ጋር በሰላም በወዳጅነት ስንኖር ትንሹ ነገር ይባረካል፣ እኛም ደግሞ የጌታን ሰላም እናተርፋለን። እነዚህ ችግሮቹ ናቸው። መፍትሄዎቹን ያዕቆብ ይነግረናል በሚቀጥለው ሳምንት። ግን እኔ እንዱ ውስጤን እንዴት ነው በእንደዚሁ ምሸ አንጠልጥዬ ከመሄድ አንድ ከሮሜ ላይ እንደኛው የምታገል ሰው ጳውሎስ ነበረ። ጳውሎስ የምፈልገውን ነገር አላደርግም፣ የማልፈልገውን ነገር አደርጋለሁ። የምፈልገውን ነገር የማላደርግ ከሆነ የማልፈልገውን ነገር የማደርግ ከሆነ እንግዳውስ እኔ አይደለሁም ያን ነገር የሚያ በእኔ ውስጥ ያለው የኃጢአት ኃይል ነው። በስጋ ውስጥ በብልቶቹ ውስጥ ያለውን ችግር አየና ጳውሎስ ታውቃላችሁ፣ ከጌታ ጋር እንደሱ ቴዎሎጂያን በኋላ ነው የመጣው ከሐዋርያቶቹ ሁሉ ለነ ያዕቆብ ለከፋ ለ12ቱ ለ500 ለሁሉ ከታየ በኋላ እንደ ጭንጋፍ ለሚሆን ለእኔ ደግሞ ታየኛለ። እኔ ውራ የመጣው ሰው ነኝ ነው የምለው። ግን ጭንጋፍ በቃ እንደው ጤነኛ ልጅ እንኳን አይደለሁም ስወለድ አይገባኝም የሚል ሰው ነው። ጌታ ግን ታውቃላችሁ፣ በመወለድ ደረጃ ትንሽ ችግር ያለው ልጅ የበለጠ እንክብካቤ ይሰጠዋል። እንድኖር ወደ አረብ ምድረ በዳ ወሰደው 3 ዓመት፣ ተመልሶ ደግሞ ተርሰስ ከተማ ያደገበት ከተማ አምጥቶ 7 ዓመት ሰወረው እና በነዛ ጊዜ ከእግዚአብሔር ጋር ይነጋገር ነበርና እንደሱ የመጽሐፍ ቅዱስ አስተምሮ የጻፈ ሌላ ሐዋርያ የለም። እንዴት ነው ከዚህ ውጊያ ነፃ ሆነን ከጌታ ጋር ወዳጅ ሆነን መቀጠል የምንችለው ስል ሮሜ 6ን አንብቡት። ቤታችሁ ገብታችሁ ቀስ ብላችሁ አንብቡ። ስታነቡ እነዚህን 3ቱን ቃላት ያዙ። እወቁ ይለናል፣ ቁጠሩ ይለናል፣ አቅርቡ ይለናል። አጭር እወቁ፣
ምንድነው የምናውቀው መሰላችሁ? ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችንም ከሞቱ ጋር አንድ እንደሆንን እና እንደተጠመቅን አታውቁም? ምን እወቁ። እኛ የጌታ ነን፣ በቃ የዓለም ልንሆን አንችልም። ክብር ለጌታ ይሁን። ይሄ እወቁ ብቻ አንድ ጊዜ ብቻ ሳይሆን ደጋግሞ እወቁ የምለው እናውቃለን ይላል መልሶ፣ እወቁ ይለናል ደጋግሞ። እና ማወቅ እኔ የማን ነኝ? የጌታ ነኝ። ከእሱ ጋር እኔ ተቀብሬያለሁ። ከዛ ምንድን ነው የሚቆጥረው? እናንተ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እኔ በፍጹም ለዚህ ነገር እስረኛ አይደለሁም። እኔ እኮ አቅቶኝ ነው ምናምን ማለት አንችልም። ምክንያቱም በመስቀል ላይ የሆነው ነገር በኃጢአት ላይ ኃይልና ድል እንደሚሰጣችሁ ይህንን ቁጠሩ። ካውንት ኢት፣ ክርስቶስ ያደረገው ነገር የክርስቶስ ሕይወት የእናንተ እንደሆነ ካውንት አድርጉ። መጨረሻ ግን አቅርቡ ይላል። ይሄ ዋነኛው ነው። ብልቶቻችሁን ቅድም ምንድን ነው ያዕቆብ ያለው? በብልቶቻችሁ ውስጥ ያሉ ምኞቶች ናቸው። ችግሩ እዛ ጋ ነው። ብልቶ አንድ ብልት አይደለም፣ በብልቶቻችሁ ይላል። ብዙ ነው። ጳውሎስ ደግሞ ብልቶቻችሁን በሙሉ የኃጢአት የጦር ዕቃ አድርጋችሁ አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንድትኖሩ ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ይላል። ስለዚህ እወቁ፣ ቁጠሩ፣ አቅርቡ። ብልቶቻችን በሙሉ የእግዚአብሔር እንደሆነ ጌታ ሆይ። ምን ማለት ነው ብልት? አይነ ያኮ ያንተ ነው። ይሄ አይን ያንተ ነው። ይሄ እጅ ያንተ ነው። ይሄ እግር ያንተ ነው። ልቤ ያንተ ነው። አንደበተ ያንተ ነው። እያንዳንዱ ብልቶቻችን በሙሉ ለእሱ እንደሆነ የኃጢአት የጦር ዕቃ አይደለም። የኔ ብልት የኔ ብልት የጽድቅ የጦር ዕቃ ነው እያልን ኤቭሪዴይ እናቀርባል። ደህንነት አንድ ጊዜ ነው፣ ማቅረብ ግን በየጊዜው ነው። ሁል ጊዜ ለጌታ አቅርቡ ይላል። ክብር ለጌታ ይሁን። ያ ደጉ ሳምራዊ የሚባለው ሰው መሬት ላይ የወደቀውን ሰው መጀመሪያ በጆሮ ነው የሰማ እያለ ሲያቃስት፣ ከዛ በኋላ ዞር አለና በአይኑ አየ። ከዛ በኋላ በልቡ አዘነለት። ከዛ በኋላ በእግሩ ወደ እሱ ቀረበ። ከዛ በኋላ በእጁ አነሳው። እያንዳንዱ ብልት ለዚህ መልካም ስራ ተሳታፊ እንደሆኑ እናውቃለን። ከዛ በኋላ ተሸክሞ አያው ላደረገ። ከዛ በኋላ ኪሱንም ለሱ ሰጠ። ዋው! እግዚአብሔር ያው ከላይ ሆኖ እግዚአብሔር አሁን በዚህ ሰሞን ይሄን ያደርጋል ብዬ አስባለሁ። በእውነት በእግዚአብሔር ፊት በቃ ይሄ ኮሮናንም አስታኮ የሀገራችን ሁኔታ አስታኮ የዓለምን ሁኔታ አስታኮ እግዚአብሔር ይኸውላችሁ ሰዎችን ለራሱ እየለየ ነው። የእግዚአብሔር የልብ ሰዎች እንድንሆን እግዚአብሔር ይርዳን። ሃሌሉያ! የእግዚአብሔር የልብ ሰዎች እንድንሆን ጌታ ይባርካችሁ። ያዕቆብ የሚሰጠንን መፍትሄ መንስኤውን ነግሮናል። ውስጣችሁ ነው። ወደ ጎን ለመጣው ነገር ምክንያቱ እሱ ነው። ከዛ በኋላ ወደ ጎን፣ ከዛ በኋላ ችግራችን ከእግዚአብሔር ጋር እንደሆነ ነግሮናል። መንስኤውን መፍትሄውን በሚቀጥለው ሳምንት እናያለን።